በአንተ ፊት ስለቆምኩ እግዚአብሔርን አመሰግናለሁ። ነብይ ሳራ ነብይ ደረሰ። ለጌታ ለኢየሱስ ክርስቶስ ክብር ይሁን። አባ ቃላት አጥረኛል። ትልቅ ነብይ ነህ አንተ። እንደ ሻማ እየቀለጥክ ለሚገባንም ለማይገባንም ያገለገልከን ያለህ ትልቅ አባት ነህ። ከጌታ በታች ነቢያቶች የእግዚአብሔር ልጆች ናቸው፣ የእግዚአብሔር አፍ ናቸው። ምናልባት ነቢያቶችን እግዚአብሔር አክብሯቸዋል፣ ሰዎች ግን ዝቅ ልናደርግ እንችል ይሆናል ባለማወቅ። ለእኔ ግን ትልቅ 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 ምስጋና ነው፣ ቃላትም ከአንደበትም በላይ። ባለቀስ አይበቃኝም፣ ብናገር አይበቃኝም፣ በወረቀትም ብጽፈውም አይበቃኝም። በጣም ተጨንቄ ሁለት ልጆችን በኃጢአት አምጥቼ ነበር። ድጋሚ ደግሞ ሶስተኛ ልጅ ምንም ባላሰብኩት መንገድ በአንድ ቀን መደፈር ልበለው ድንገት ሲመጣብኝ ተጨንቄ፣ የእግዚአብሔርን ቃል በተከታታይ ሰማ ነበር። በኦርቶዶክስም በሁሉም ቻናል አይ ነበር። በዛን ጊዜ በማይበት ጊዜ ያንተን ቻናል ድንገት እግዚአብሔር በአንድ ወር ከ15 ቀን ላይ እንዳያደረገኝ፣ ከዛም ከንፌ ወደ ደብረ ዘይት መጣው። በዛንን ቀን ይህን ልጅ ላወጣው ስላልፈለግኩኝ ይሄ ልጅ እንዳይወጣ እባክህን ብዬ ዘርዝሬ ተመለስኩኝ። ከዛን ቀን ጀምሮ እየጸለይኩኝ በጽናት ስቀጥል ይሄ ቸርች ተከፍቶ ገና በመጀመሪያው ሳምንት እዚህ መጣሁ። ከዛም በኋላ የእግዚአብሔርን ቃል ስታወጣ አንዲት ሴት አለች፣ በጣም ተጨንቀሽ ራስሽን ልታጠፊ በጭንቀት ውስጥ ያለሽ እያለቀስሽ ሁልጊዜ እያነባሽ ያለች ሴት ስትለይ ወጣሁ። አንድ ድምፅ ሰማለሁ፣ ግራ ገብቶኛል ትላለች አንድ ነፍስ። ቁጥር ማሟያ መሆን አልፈልግም ትላለች። ሁልጊዜ ገብታ ማልቀስ ነው ስራዋ። እግዚአብሔር አምላክ አክማታለሁ አለኝ። ቸገረሽ እህቴ? እጆቼን በላይዋ ላይ አረጋለሁ። አንድ መንካት ከመንፈስ ቅዱስ ይበቃል። የት ነው ያለችው ቺ እህቴ? ተመረች እህቴ፣ ልጸልይላት ፈልጋለሁ። ነይ በዚህ ጋር። ኢየሱስ ጌታ ነው። ደብረ ዘይት መጥተሽ ነበረ? ደብረ ዘይት መጥቼ ፕሮግራሙ ሲያልቅ ተመለስኩኝ። በቃ እንዲሁ እንዳዘሽ እንዳጎበስሽ እንዳጎነበስሽ። በዛን ጊዜ እኔ ሰው አልነበርኩም። በዛን ጊዜ እኔ እብድ ነበርኩ። በዛን ጊዜ እኔ በረኪና ሁለቴ ሶስቴ ገዝቼ ነበር። ልጆቼም አስፋልት ነበሩ። በዛን ጊዜ አይዞሽ፣ በውስጥሽ ያለውም ጽንስ ምንም አይሆንም፣ አንቺም ደህና ትሆኛለሽ፣ ልጆችሽን ታሳድጊያለሽ ብለህ ቃል አወጣህልኝ። አጽናናኸኝ፣ አበረታኸኝ። ከዛ ምንም የለኝም እንዴት ልሆን ነው? ቤት ኪራይ የሚረዳኝም ሰው ነው፣ የት ልወድቅ ነው ስል አይዞሽ፣ ቤተ ክርስቲያኗ ትረዳሻለች ብለህ ከባለቤት ጋር አልቅሰ ሂዱና እዛች ጋር እዛች ጫፍ ላይ ተቀመጥ። ማነው ስምህ? ልዑል። በቃ ኢየሱስ ክርስቶስ ይወድሃል፣ ማሜን አድኗል። እሺ ተባረክ። እዛች ጋር ቁጭ በሉና በኋላ ቤተ ክርስቲያን ሰዎች ጋር ሆነን አገኛችኋለሁ። ከዛን ቀን ጀምሮ 9 ወር ሙሉ በየወሩ እየረዳኸኝ እዚህ ደርሻለሁ። ክብር ለአንተ ይሁን። ለጌታ ከፍ ያለ ልልታ ጭብጨባ። ቃላት ያጥረኛል። በየወሩ አንድ ቤት አንድ ቤት አንድ ቤት 20-30 ቤት ቀይር ያለው ባወራ ሚስጥሩ ብዙ ነው። እዚህ ፊት የሚወራ አይደለም፣ እግዚአብሔር ያውቀዋል። አንድ ቤት አንድ ወር አንድ ቤት አንድ ወር እንደ ወፍ ነው የምበረው። አሁን ግን 9 ወር ሙሉ አንዲት ቤት 6300 በእኔ አቅም አይደለም። አንተን ካገኘው ሰዓት ጀምሮ ነው ዘር ከዘራሁኝ፣ ከአንተ ጋር ከጸለይክልኝ በኋላ ነው የሁሉ መሆን የቻልኩት። አሁን ሊሸጥ ነው ቤቱን ልቀቂ ስባል እግዚአብሔር አለ፣ ከወለድኩኝ በኋላ እግዚአብሔር አለ፣ እግዚአብሔር ጥሎ አይጥለኝም ብዬ እያዘንኩ እየጸለይኩኝ ነው ያለሁኝ። አውጥቼው ነበር፣ አውጥቼ ጥየው ነበር። ነፍስ እንዳትከይ፣ ይሄ ልጄ ጌታ ነው አለኝ። ባሏ ትቷት ሄደዋል። ያለ አባት ነው እያሳደገች ያለችው። በዚህ ላይ ደግሞ በውስጧ ጽንስ አለ። ከዚህ የተነሳ ደግሞ ስጋት አላት። ምን ሆናለሁ የሚል ልጆቻችሁን አንሱ። ዛሬ ይፈታል። የተቀመጣችሁ ተነሱ። 5 ጊዜ በመልኳ የምትቀና ሴት ገና ባሏን ከሱ ጋር መኖር እንደጀመረች ወስዳ በድግምት አስወጋቻት። ከዛ ጊዜ ጀምሮ ትዳር አይሆንላት፣ ገንዘብ አትይዝ፣ ስራ አትሰራ፣
ሁሉ ግዜ መንከራተት ነው ድግምት ነው እኔ ልጅ ለነብይ ደረሰ ሰጥቻለሁ እኔ ግን እናት ስለሆንኩኝ ካጠገቡ ልለይ አልችልም እስካለው የኔ አጠገቡ ሆናለሁ ከዛ ግን እሱ ነው ለምን እኔ አውጥቼው ነበር አቅቶይ ነበር ክርስቲያኖች ነብይ ደረሰን አመስግኑልኝ አባ እኔ ሞትኩ ሰው ነበርኩ አባ አሁንም ቤት አጥቼ እየተንከራተትኩ ነው ሶስት ልጆችን ይዤ እንዳልወድቅ ተነሽቁሜ ቆመን ለጌታ ለኢየሱስ ክርስቶስ ክብር እንሰጣለን እግዚአብሔርን ከፍ እናደርጋለን አንሳት አይዞሽ ኢየሱስ ነው ይሄን ታምራት ያረጋው ለጌታ ለኢየሱስ ክርስቶስ ክብር ካላችሁ እልልታ ካላችሁ ጭብጨባ ካላችሁ ለምን ታለቅሳለህ ልጅዋ ያለቀሰ ነው የመጀመሪያ ልጅዋ ለምን አለቀስክ ተጠብቀው በቃ ሁሉም ጋር ድብት አድር አድክ ቤት አድር በቃ ንበረግልም ቤት እኮ አይደለም አይዞ አንተ ከሱን መጣ ብቻ ነው ዘጠኝ ወር ድረስ ይቆይ ነው ጌታ ኢየሱስ ክርስቶስን እንያደረገላችሁ ከዚህ በኋላ እግዚአብሔር አምላክ ከዚህ በላይ በጌታ በኢየሱስ ክርስቶስም እግዚአብሔር ታምራት ያደርግላችኋል ወገኖቼ የመጀመሪያ ጊዜ የመጣች ጊዜ እግዚአብሔር ሲናገራት የነበረውን ነገር ትዝ ይላችኋል አንዳንዶቻችሁ እነት ነው ራስዋን ልታጠፋ የተዘጋጀች ሴት አለች ብሎ እግዚአብሔር መንፈስ ነገረኝ ከጉባኤው ወጥቶ እና ብዙ በደል ደርሶባት ነበር እግዚአብሔር ቀንበር ሰብራለው አለ አንቺ አትሞችም በማጸንሽ ያለውም ልጅ አይሞትም እግዚአብሔር ሁሉን ያዘጋጃል አላት ይሄው አሁን በማዕረግ ወልዳ ካንድ ቤት ወደ አንድ ቤት የምትሰደደው አንድ ቤት በኩራት እግዚአብሔር አምላክ ስሙ የተባረከ ይሁን የዛን ጊዜ ጌታ ኢየሱስ ክርስቶስ በዚች ቤተክርስቲያን ውስጥ እንድትረዳ ሲናገረኝ ይሄንን ነገር አርጋለሁ እታችን እንደመሰከረችውም ይሄንን ሁሉ ያደረገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው አሜን ስለዚህ ለእግዚአብሔር ክብርና እልልታ ስጡ አሜን ልጆችሽ ጥሩ ትምህርት ቤት ይማራሉ ልጆችሽ በክብር ያድጋሉ ልጆችሽ ታላላቅ ሰዎች ይሆናሉ አንቺ እንዳለቀሽ እንዲሁ አትቀሪም እግዚአብሔር እንባሽን ያብሳል ከዚህ የሚበልጥ ተአምራት ታያለሽ ይሄን በማየቴ በጣም ደስ ብሎኛል እግዚአብሔርን በጭብጨባና በልልታ አክብሩ ባካችሁ እግዚአብሔር ይባረክ አመሰግናለሁ እህቴ በመደፈር ነው እንደዚህ ሆነችው ግን ህይወቷንም አላጠፋችም እግዚአብሔር ለበጎ ነው ያደረገው እግዚአብሔር አምላክ ይባረክ ጌታ ድንቅ ነገር አርጎላታል እልልታ ለጌታ ጭብጨባ እንደገና ጨምሩ ባካችሁ እግዚአብሔር አምላክ ይባርክሽ አሁንም አይቋረጥም ይሄ በቃኝ ከዚህ በኋላ መረዳትን ያልፈልግም ካላልሽ በስተቀር እርዳ እዚህ እግዚአብሔር አምላክ ያዘጋጀልሽ ነገር ይቀጥላል አሜን ምንም ሐሳብ እንዳይገባሽ አሜን ምንም ሳትሰሪ የመጣሽ ተወስጃለሽ እግዚአብሔር አምላክ ይባርክሽ ተባረኪ ጀቻችሁን አንሱና እግዚአብሔር ግን በሉ ሁሉን ያዘጋጃል በሏል በኢየሱስ ስም በሉ የጌታ ነሽ በሏል አሜን እግዚአብሔር አምላክ ይባረክ በሌላ ምነት ውስጥ ነበረች አሁን ጌታን ተቀብላ ሁሉ ግዜ ቸርች ነው የምትመጣው ተመልከቷት እግዚአብሔር አምላክ ስሙ ይባረክ ከሀገር ውጭ እንደነበርሽ ነግረሽናል በፊት ሌላ ሀገር ነበርኩኝ በቃ አዎ አይዞሽ እግዚአብሔር ይባረክ ሌላ ብዙ ልብ የሚነካ ምስጢር ሊኖራት ይችላልና የነም እንድትናገርኛ ማናስገድድም እግዚአብሔር ግን ታምራት አርጎላታል ለጌታ ለኢየሱስ ክርስቶስ ክብር እየሰጣችሁ እታችን ይሸኛት ተባረኪ አሜን ዛሬ ለብላት ስም አወጣለሁ በአኖይንቲንግ ኦይል በቅባት ጸልይለታለሁ እግዚአብሔር አምላክ በዚህ በሰማይ አጀንዳ ምክንያት ወደ ምድር መጥቷል ባጋጣሚ አይደለም እግዚአብሔር ዓላማ በዚህ ብላቴና ላይ አለ ጸልይለታለሁ ጌታ ስሙ ይባረክ አይመክንም ጌታ ይባረክ ደስ ያለሽ እጂ በኋላ ጠራሻለሁ ጉባኤ ማሃ አንድ መዝሙር ነው መዘመር አልችልም ግን ዘማሪዎች እንደዚህ አንተን ካመነ ሰው ምን ይሆናል አንተን ካገኘ ሰው ምን ይሆናል የመጀመሪያ መዝሙር ተዘጋጅ ምን ይሆናል የሚለው መዝሙር በዚህ መዝሙር ነው ምን አመልከው ጌታ ይባርክ ይስማማቸዋል ጌታ ይባርክሽ ያጨበጨቦ ሸኙ አሜን ምን ይሆናል ጌታ ነው ያዘ አንድ ድምጽ ሰማለሁ
ግራ ገብቶኛል ትላለች አንድ ነፍስ ቁጥር ማማያ መሆን አልፈልግም ትላለች ሁልጊዜ ገብታ ማልቀስ ነው ስራዋ እግዚአብሔር አምላክ አክማታለሁ አለኝ አሜን ቸገረሽ እህቴ ጀቼም በላይ ዋላ ያረጋለሁ አንድ መንካት ከመንፈስ ቅዱስ ይበቃል የት ነው ያለችው ቺህቴ ተመረች እህቴ ልጸልይላት ፈልጋለሁ ነይ በዚህ ጋር ጆቻችሁን አንሶ እግዚአብሔር ሆይ በሉ አንድ ነገር እንድታረግ ፈልጋለሁ በሉ ኢየሱስ ጌታ ነው ደብረ ዘይት መጥተሽ ነበር ደብረ ዘይት መጥቼ ፕሮግራሙ ሲያልቅ ተመለስኩኝ በቃ እንዲሁ እንዳዘሽ እንዳጎበስሽ እንዳጎነበስሽ ላሶት ሆስፒታል ጋር ገብቼለ አሁን ዶክተሩ ተጠርቶ ሄደ ተዘጋጅቼ ያለ አባት ናቸው ሶስት ልጆች እጂ ሰቃይ ያለ አባት እየሰደክሽ ነው በእውነት ማራሴ ማነቅ ብቻ ነው ይቀርልኝ ግን ከኔ በታች ስላሉ እነሱን ያየው ጽናናለሁ አካል የሌላቸው ስላሉ እኔ ግን ምርር ብሎኛል 38 አመት ሙሉ ምርር በቃ አረቦች ጋር ነበር በቃ ወሰደኛል ሻጭ እኔ በሞት ይሻላል አልሽ ለነሱ ብለሽ ነው እንጂ አንቺ ጨርሰሻል ምን ተረፍ ያለው የመድሃን ያለምለት ታቦት ለታቦት መሽከርከር ነው መሽከርከር ነው ምንም ነገር የለም ምን ተላ ሃይማኖትሽ እህቴ ኦርቶዶክስ ነኝ እኔ ማርያም ባለችበት መዞር ነው ገዳም መዞር ነው እግዚአብሔር ኦርቶዶክስን ይባርክ ላንቺ ግን የሚያስፈልግሽ የናዝሬቱ ኢየሱስ ነው አሜን እርሱ ስላንቺ በመስቀል ላይ የተሰቀለ አሜን ዛሬ ያንቺ ነገር ያከትማል አባ በቃ አንቺን የሚከታተለው ክፉ ዛሬ ያከትመትላ አሜን ልጇን ያዝ ተነሽቁ እግዚአብሔር ሚለውን ነግርሻለሁ መጀመሪያ እላይሽ ላይ ያለው ነገር መፍረስ አለበት እንደዚህ ስትታይ መልከ መልካም ነች ሰው አይጠረጥርም ግን እሷ ውስጧ ጩኸት ነው ባሏ ትቷት ሄዷል ያለ አባት ነው ያሳደገች ያለችው በዚህ ላይ ደግሞ በውስጧ ጽንስ አለ ከዚህ የተነሳ ደግሞ ስጋት አላት ምን ሆናለው ሚል ጆቻችሁን አንሱ ዛሬ ይፈታል የተቀመጣችሁ ተነሱ አምስት ጊዜ በመልኳ የምትቀና ሴት ገና ባሏን ከሱ ጋር መኖር እንደጀመረች ወስዳ በድግምት አሶጋቻት ከዛ ጊዜ ጀምሮ ትዳር አይሆንላት ገንዘብ አትይዝ ስራ አትሰራ ሁል ጊዜ መንከራተት ነው ድግምት ነው አንሳ አምስት ጊዜ ተደግሞባት ነው ሰዎች ድግምት ትዳር ያፈርሳል ልጆች ይበትናል ሰው ዝም ብሎ አይፋታም እግዚአብሔር አምላክ በእሳት ያቃጥለው ጩሁና እሳት በሎ ፓጃጋዲያ ቦስ አምስት ድግምት ለዋላያል ውስጥ ያለውን ነገር ሊያስወጣ ነው የሚፈልገው እግዚአብሔር አምላክ ታሪክ ይቀይር አረ አሜን በሉ ባካችሁ አሁን ውስጥ ያለው ቅሪት አለ ግራ ገብቷታል ስለዚህ ልታስወጣው ትፈልጋለች አይሆንም እኔ ሪስቶር አረጋለሁ ዛሬ ታሪኳን ቀይራለሁ አንድ ሰው ኢየሱስ ብሏል ጩሁና አይሆንም በሎ አምስት ድግምት ይፈርሳል ዛሬ ሎክ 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 ፍሪ ጌታ ኢየሱስ ክርስቶስ ፈቷል ኦሜዚች ጋ ልጇ ነው ያለቅሳል መጥቶ ተጠመጠመ ላይ ላይ ማሚ ተፈታለች እናት ተፈታለች አሜን አትልም አሜን እስቲ ለጌታ አለልታ ስጡ ግድላችሁም ተመልከቷት እሷ ነጫጭ ልጆች ወልዳለች እሷ ራሷ ነጭ ነች ምን ምን ያረጋል አንድ ሰው ታሰረ ማለት አልገባውም ሰው ታሰረ ማለት እንዲህ ያዩ አመድ ያረጋል በጌታ በኢየሱስም እጆቻችሁን አንሱ ዛሬ እናገራለሁ ጠላቶቻችሁ እናንተን አመድ ከማረጋቸው በፊት የነሱን ሟርትና ድግምት ወደ ላኩበት መለስኩት አሁን አሃ አንድ ሰው ጮሆ ባንተ ፋንታ ጣላት ይሆንበታል ኢየሱስ ይባረክ እቴ
تفتشال منفس عالم لاي عمست غزية تدقموال إيه دقمت رجم غزية almost بزيلج ادمينو لايش ليه تكمتو عمست غزية تدقمو بشال إيه دقمتنو فرسرس يارغش تسفان دتكورج يارغو زاريقن إيسوس كريستوس سلانشي بمسك الله يتسكالو مدهاني عالم يا عالم هلو مدهانيت عدنو شال انقوان دسالش انقوان دسالش دبرزي درس متاش على غنيشم تملش بكارش ሽከ ተመለስኩኝ ወደ 20 ምናም ቤት ቀርየር ያለው በመንከራተት እነዚህ ልጆች እጂ ግን የሆነ ቀን ስትናገር ሁለት ክፍል ቤት ያለሽ ሴት ጻናቶች ይዘሽ ተጨንቀሻል ብለ ስትይ የዛን ቀን ተደፍቻለክ በላይፍ በቀጥታ ስርጭት አዎ በቴሌቪዥን አሁን እቺን ተከታትዬ መጣው ይሄ ሰው እነት እግዚአብሔር ለኔ ላከው ብዬ በቃ እ 3 ሰዓት ላይ እንትን ፕሮግራም አለ ምናም ብለ ስል ስናገር ሰማችሁና ማየት ጀመራችሁ ከዛ ስታዩ ሁለት ልጆች ያለሽ ሚል ሰማችሁ ቁጭ ብላችሁ ዋው ኢየሱስ የተባረከው የተፈር ነው አሁን ምትኖርው እኔ ቀርጂ ነኝ ጎርጊስ ወደ ውስጥ ገብቶ ነው ግን ለዚህ ልጅ ትንሽ ቀን እንድቆይለት ይሄ ልጅ በጣም ፈጣን ልጅ ነው በጣም ግን አረብ ነው አባቱ ትንሽ ቀን አይደለም ትቆዩ አንቺ ትንሽ ቀን አይደለም እስከ ሽምግልና ኢየሱስ የልጅ ልጅ ነው ምታዩ አንቺ አትሞችም እግዚአብሔር አምላክ በህይወት እንድትኖር ይፈልጋል አሜን አሜን ስለሷ ሳይሆን ስለዚህ ብላቴና ነው ምታስበው ሷ አሜን እሺ ጌታን ተቀበላለህ ለኡሌ የመጨረሻ ቀን ነው ዛሬ እንድድመት ማታ ላይ ጣራ ላይ እንድድመት ዝም ብል ስለ ነው ይተዋል ከዘርሙ እንደገና ይመጣና ደግሞ እንደገና ማታ ጣራ ላይ እንድድመት ይመጣል በቃ እንድድመት አይዞ ያ በዚህ ምድር ላይ ብዙ ክፉ ነገር አለ ጆቻችሁን አንሱ እህቶችን የሚጫወት ጆቻችሁን እዚህ ሲሪየስ ነገር ነው የሷን ደህነት አይቶ አካሏን ሊጠቀም የሚፈልግ በጌታ በኢየሱስ ክርስቶስም ዛሬ ረግም ያለው እንጨት እንደሚሰበር ይሰበራል አሜን እቴ አንቺ ዘንጠሽ ነው የምትኖርሉ አሜን ታያለሽ አሜን ላልለው ፎቶችን አሳያለሁ ምን መስል ነበር ዛሬ ግን አቃለሁ ሉክ ማየት ፈልጋላችሁ ምን እንደምትመስልች ሴት አረ ፎቶዬ ማለት ይሻለሁ ታረጋለሽ ይሻለሁ ለታምር ይሽው ነው መጣው ሂጂ ይዘሽው ነይ ቦርሳዬን ይዘው ነይ ሂድ ክብር አለ ገና አሆ ወገሳለ ገና ቅባታለ ገና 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 ክብራለ ገና ኦ ኦ ኦ ኦ ኦ ኦ ኦ ኦ ኢየሱስ የተባረከ ይሁን አሜን እንቺ ፎቶ ነው አያችሁ ምን እንደምትመስል ሰይጣን ህይወት ያፈርሳል ኢየሱስ ክርስቶስ ደግሞ የፈረሰውን ያድሳል አሜን ተመልከቱ እግዚአብሔር ከምን ውስጥ እንዳወጣት ይሄ ባለቤትሽ ነበር አረብ ነው ተፍቶብኝ ነው አድሬሱ ወደ ሳውዲ አረቢያ ዜጋ ነው ስራውና ቆሜ ነው ንስሐ ገብቼ ኦርቶዶክስ ያው ኃጢያት ነው ሙስሊም ጋር መተኛት ብዬ 7 አመት ግቢ ገብርኤል ንስሐ ገባው አቆምኩኝ ይሄን ስራ በቃ ከዛ በኋላ ነው ይሄ አንድ ጥያቄ እድሜ ጀምሮ ነው ልጅ ይሁት የተበላሸው እሱ ይሄ ነው እንግዲህ አሁን ላይ ተበሳቅሎ ነው በዚህ እድሜ ተበላሸ ህይወቱ በቃ ስሚኝ እቴ ኢየሱስ ክርስቶስን የህይወትሽ አዳኝ አድርገሽ ትቀበያለሽ ዛሬ ቀበለው እኔ ጌታ ክብር ለጌታ ስጦ ኢየሱስ ይባል ጆችሽን አንሺ ኢየሱስ በይ ኢየሱስ ቤቢ ሂድ ማማጋ ጆችሽን አንሳና ኢየሱስ በል አብራችሁ ኢየሱስ ክርስቶስ በይ ኢየሱስ ዛሬ ዛሬ አዳኛ አርጌ እቀበላለሁ አንተ የህይወቴ ጌታ ነህ የህይወቴ ጌታ ኃጢያትን ሰይጣንን ስራውን ሁሉ ክጃለሁ ያንተ ሆኛለሁ ያንተ ሆኛለሁ በኢየሱስ ስም አሜን አሜን እናንተ ጌታ ናችሁ ታንክ ዩ ጂሰስ ኢየሱስ ክርስቶስ የተባረከ ይሁን ያጂ እግዚአብሔር ይባረክ አሜን
ሂዱና እዛች ጋር እዛች ጫፍ ላይ ተቀመጡ። ማነው ስሙ? ሉል። በቃ ኢየሱስ ክርስቶስ ይወዳል። ማሜን አድኗል። እሺ ተባረክ። እዛች ጋር ቁጭ በሉና በኋላ ቤተክርስቲያን ሰዎች ጋር ሆነን አገኛችኋለሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።